ተናስልኝ በድጋሚ እንደምናመሻችሁ ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የ1442ኛው የረመዳን ጾም ነገ እንደሚጀምር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ ጨረቃ ዛሬ በመታየቷ ህዝበ ሙስሊሙ በጾምና ጸሎት የሚያሳልፈው የረመዳን ወር ነገ እንደሚጀምር ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ቀዳሚ ሙፍቲ ሐጂ ኡመር ድሪስ ባለፈው ሳምንት የረመዳን ጾም መቃረቡን በማስመልከት ባስተላለፉት መልእክት ህዝበ ሙስሊሙ የረመዳን ጾምን በፍቅር በመተሳሰብ በመተዛዘን መልካም ተግባራትን በማከናወን እንዲያሳልፍ አሳስበዋል። ቀዳሚ ሙፍቲ ሐጂ ኡመር ድሪስ ህዝበ ሙስሊሙ የረመዳን ጾም በሚጾምበት ጊዜ ለሰዎች ይያዘንና እየተረዳዳ ሊያሳልፍ ይገባል ብለዋል። በጾም ወቅት በጎ ተግባራት ማከናወን ጾሙ ትክክለኛና በፍጣሪ ዘንድም ተቀባይነት እንደሚያገኝ ገልጸዋል። ከዚህ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ እንኳን ለታላቁ የረመዳን ወር በሰላም አድርሳችሁ የሚል መልእክት ለህዝበ ሙስሊሙ ማስተላልፈዋል። ለረጅም ሰዓታት የነዳጅ ሰልፍ ላይ በማሳለፋቸው በስራ ሰዓታቸው ላይ ተጽዕኖ ያሳደረ መሆኑን በአዲስ አበባ የሚገኙ አሽከርካሪዎች ገለጹ። በአንዳንድ ነዳጅ ማደያዎች ሙሉ ለሙሉ ነዳጅ የሌለ ሲሆን፣ ነዳጅ በሚገኝባቸው ማደያዎችም ረጃጅም ሰልፎች ይስተዋላል። የአሽከርካሪዎች አስተያየቶችን ቅድስት ማሞ አሰባስበዋለች። ቢያንስ አንድ ሰዓት ተኩል ያህል ምናምን ነው ያለኝ። በጣም እኔ አሁን ብዙ ስራ ትቼ ነው እዚህ ጋር የቆምኩት። የሚገርምሽ ነገር ከአንድ ሰዓት ተኩል በላይ ወረፋ እየጠበቅን ያለ ነው። አሁን ያለውን ሰዓት ሳምንት ሊሞላ ነው። ያው ስራ መስራትም አልቻልንም። የገባ ነገር የለም እስካሁን። ከጠዋት ጀምሬ እዚህ ወረፋ ይዣለሁ። አሁን ደግሞ ወረፋ ይዤ እኛ የምንጠቀመው አቢሲኒያ የሚባል ካርድ ነው። ይሄ ካርድ አለ ዳር አቢሲኒያ ካርድ የሚባል ወር ቀድመሽ የምትከፊ ማለት ነው። ያንንም የለም ተብዬ አሁን እንደገና ልወጣ ነው ማለት ነው። እስካሁን ወረፋ ይዤ ማለት ነው። ምን ያህል ሰዓት ነበር ቆይቻለሁ? ከሁለት ሰዓት በላይ ቆሜ ያለ አሁን እኔ ጠዋት ጀምሬ ማለት ነው። 12 ሰዓት ላይ ነው የመጣሁት። እስካሁን ምንም ነገር የለም። ወረፋ ነው በጣም በየወሩ ነው ሁሌ በየወሩ ሁሌ ከዚሁ ቅሬታ ጋር በተያያዘ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በአንድ ሰዓቱ ዜና ወጃችን በስልክ ማብራሪያ ሰጥተውናል። ሰሞኑን የሚስተዋለው የነዳጅ እጥረት መከሰት በመንገድ መዘጋት ምክንያት የነዳጅ ማመላለሻ ተሽከርካሪዎች ወደ አገር ውስጥ መግባት ባልመቻላቸው ነው እጥረቱን የተከሰተው ብለዋል። አሁን ላይ ግን መንገዱ በመከፈቱና ነዳጅ በመግባት ላይ መሆኑን አብራርተዋል። ባለፈው ሮብ መንገድ በሆነ አጋጣሚ ተዘግቶ መኪኖች ሊተላለፉ አልቻሉም ነበርና ከዛ ጋር ተያይዞ አንድ ቀን ሙሉ መኪኖች ስለተገቱ የሚመጣው ነዳጅ በጊዜ ላይደርስ ይችላል። በማግስቱ ግን ሐሙስ መንገዶች ተከፈቱ። ለነገሩ መንገዱ የተዘጋው ኦልሞስት ወደ 350 ኪሎ ሜትር ርቀት ላይ ስለነበረ ከዛ ወደዚህ ለመድረስ እንግዲህ ያው በተከታታይ ሲመጣ የነበረው ሁሉ እዛ ተገጥቶ 2-3 ቀን ሊፈጅ ይችላል። በርግጥ አሁን ትላንት ከትላንት ወዲያ ከነበረው ዛሬ መሻሻል አለ። አሁን ለምሳሌ የኖክ ማደያዎች በአብዛኛው አላቸው ሰልፍ ነው እንጂ አንዳንድ ቦታ ደግሞ ያሉት ተዘዋውረን አይተናል። ቦቴዎች ገብተው ያራገፉ ነው። ይሄ ከቦቴ መረካከቡ ራሱ ብዙ ጊዜ ነው የሚፈጀው። እንግዲህ ፕሮሲጀሩ በጣም ረጅም ነው። የዚህ ከማዲያው ከቦቴ መቀባበል ጉዳይ እሱም ራሱ አንድ ራሱን የቻለ ችግር ነው እና አሁን ግን በአጠቃላይ እነኚህ ስታንድድ የሆኑ ቆሞ የነበሩ ቦቴዎች በሙሉ ገብተዋል። ስለዚህ ኩባንያዎችም በሙሉ አሰማርተው ለሁሉም ለማዳረስ አሁን ቶታል ኦይል ሊቢያ ዛሬም ብዙ አዳርሰዋል። ቅድም እንደነገርኩ የኖክ ማዲያዎች በአብዛኛው ኦልሞስት 90% ሰልፉ ረጅም ነው እንጂ እያከፋፈሉ ነው፣ እየተቀዳ ነው። ለጋሃር አካባቢ ያለው ኖክ ዛሬ ከሰዓት በኋላ ቦቴ ገብቶ እያራገፈ ነው። እንደዚህ ሁሉንም ቼክ ስናደርግ በጣም መሻሻል አለ። እንግዲህ ያው ነገ ተነገ ወዲያ ሞር መፍትሄ ይገኛል። በአዲስ አበባ በቀጣይ 2-3 ቀናት ውስጥ የነዳጅ እጥረቱ እንደሚቀረፍና የክልል ከተሞች ደግሞ በቀጣይ ሳምንት በቂ ነዳጅ አቅርቦት እንደሚያገኙ ተናግሯል አቶ ታደሰ ኃይለማርያም። ሰው ብቻ ሳይሆን
ክልል ከተሞችም እንደዚሁ ከዚህ ጋር ተያይዞ አፈክትድ ሆናል። ያው ሁሉም እየደረሰ ነው። አሁን ዋናው ትልቁ ነገር እዛ ምንጩ ላይ አቅርቦቱ ላይ ምንም የተቆራረጠ ነገር የለም፣ እየመጣ ነው። አቅርቦቱ ቢያንስና ቢቆራረጥ ወይንም አስኪ ቢሆን ራሱ ተቆጣጣሪው ባለስልጣን ድርጅታችንን ይጠይቃል ለምን እንዲሆነ ይላል። ለዛ መፍትሄ ደግሞ ከመጠባበቂያ ሁሉ መውጣት አለበት። ግን አሁን ይሄ የአንድ ቀን ኢንሲደንት ስለሆነ ኮሽ ባለ ቁጥር መጠባበቂያ ክምችት በጣም ከፍተኛ ችግር 3 4 5 ቀን ወይንም እስከ ወራት ለሚፈጅ ችግር እንጂ እንደዚሁ በአንድ ቀን ለሚከሰስ ለማይወጣ እንጂ አገር ውስጥም መጠባበቂያ ክምችት አለው። ከዛም በየቀኑ በበቂ ሁኔታ እየመጣ ነው። የአዲስ አበባ ዴፊኒትሊ ነገ ተነገወዲያ መሻሻልን ያሳያል። የክልል ከተሞች ራቅ ያሉት ሞስት ፕሮባብሊ እስከ ሳምንቱ መጨረሻ ድረስ እነርሱም የሚያገኙ ይሆናል። ረፍት በሌለው ፋታ በማይሰጠው የሷ ጋር ኖሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለይ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ሁለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የተመገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከመጋቢት 15 እስከ ግንቦት 30 ቀን 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሉትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታገቢ ሲደረግሉ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከመንግስቴም አጋሮ በቀረበሎት ገጸ በረከት ባለ እድል ሆኖ ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የተቀደሰው የረመዳን ጾም ወር ህዝበ ሙስሊሙ በጎ ተግባራትን በመፈጸም ከፈጣሪ ጋር የሚታረቅበት የምህረት ወር መሆኑ ተገለጸ። የ1442ኛው ዓመተ ሂጅራ የረመዳን ጾም በሚከናወንበት ወቅት ህዝበ ሙስሊሙ ራሱና ቤተሰቡን ከኮሮና ቫይረስ እንዲጠብቅ የጤና ሚኒስትሯ ዶክተር ሊያ ታደሰ ጥሪ አቀረበዋል። ዮሐንስ ፍሳት ጭማሪ አለው። ረመዳን ከእስልምና ሃይማኖት ምሰሶዎች አንዱ እንደሆነ የሃይማኖት አባቶች ይናገራሉ። በእስልምና አቆጣጠር 9ኛው ወር በሆነው በዚህ ወር ለ29 ወይም ለ30 ቀናት ይጾማል። ረመዳን ከማለዳ እስከ ጨረቃ መውጫ ባሉት ሰዓታት የሚጾም ወር እንደሆነም ነው የሃይማኖት አባቶች የሚናገሩት። በሻዕባን ወር የመጨረሻው ምሽት የሚጀምረው የረመዳን ጾም የሚጠናቀቀው ደግሞ በረመዳን ወር የመጨረሻው ምሽት ነው። በህዝበ ሙስሊሙ ዘንድ በጉጉት የሚጠበቀው በተቀደሰው የረመዳን የጾም ወር ወቅት ምዕመኑ መጾም ብቻ ሳይሆን መንፈሳዊ አስተዋጽኦ ማበርከት እንደሚጠበቅበትም ነው የእስልምና አባቶች የሚናገሩት። ምዕመኑ በጾም ወቅትም ጊዜውን በጸሎትና ስግደት ወይም በዱዓና በሶላት ቁርአንን በመቅራትና በጎ ተግባራትን በማድረግ ያሳልፋል። በእስልምና ሃይማኖት ዘንድ በአመቱ ውስጥ ካሉት ወራት ይበልጥ በረመዳን ወር መልካም ተግባራት ሁሉ ማድረግ በፈጣሪ ዘንድ ጥሩ ዋጋ እንደሚያሰጥም የሃይማኖት አባቶች ይናገራሉ። ይህንንም መሰረት በማድረግ ህዝበ ሙስሊሙ በተቀደሰው የረመዳን ወር ካለው ላይ ብዙ ሰደቃዎችን በማውጣት በመጨረሻው ፍርድ ቀን የሚያገኙትን ሽልማት ለመጨመር በማለምም ይህንን በፈጣሪ የተወደደ ተግባር ይፈጽማሉ። ከዛ ባለፈ በረመዳን የጾም ወር የተጣላ ይቅር የሚባባልበት፣ መጋጨት የሚከስምበት፣ በአጠቃላይ ምዕመኑ ለፈጣሪው ታማኝ የሚሆንበትና ምህረት የሚያገኝበት ወር ነው። የረመዳን ጾም ወር ጅማሮን አስመልክቶ የጤና ሚኒስትሯ ዶክተር ሊያ ታደሰ ለህዝበ ሙስሊሙ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመልእክታቸውም የረመዳን ጾም በሚከናወንበት ወቅት የኮሮና ወረርሽኝ የመከላከያ መንገዶች በመተግበር ራሳችንንና ቤተሰባችንን እንታደግ ሲሉ ጥሪ አቅርበዋል። በአዲስ አበባ የኮሮና ቫይረስን ለመከላከል ማህበረሰቡ የሚያደርገው ጥንቃቄ እየተሻሻለ መምጣቱን የቲቪ አነጋገራቸው ነዋሪዎች ገልጸዋል። የሚደረገው ጥንቃቄ ግን አሁንም መጠናከር ይገባል ብለዋል። አስተያየታቸውን አቤል ሙልጌታ አሰባስቦታል። በየመንገዱ ፖሊስ ሲታይ ነው የሚደረገው እንጂ ለራስ ጥንቃቄ ተብሎ አይደለም የሚደረገው። ልክ ፖሊስን ብቻ የሚይዝ ወይንም ፖሊስ ሲመጣ ብቻ ያ ቫይረስ የሚሸሽ ነው የሚመስላቸው። ከኔ ጭምር ጥንቃቄ አናረግም። በጣም ከፍተኛ ክፍተት አለ። ሁለተኛ በአካባቢ ባሉ የመዝናኛ ቦታዎች በጣም ከፍተኛ የሆነ ውጥረት ነው ያለ። ማንም የሚቆጣጠር የለም። በታክሲ ተራ አካባቢ ያለው ግፊያ
ዱሮ ርቀታችንን ጠብቀን ነበር የምንቆመው አሁን ግን ሲፈልጉ እንደፈለገ ነው የሚደረገው ያደረገም ያላደረገም ታክሲ ውስጥ ይጫናል ኮቪድ እንደመጣ ሁሉም ሰው በራሱ ጥሩ ጥንቃቄም ነበረው ፍራቻውም ነበር መንግስትም ደግሞ የተለየ ትኩረት ያደርግ ነበር በፊት መታጠቢያዎችም የተለያየ ቦታ ስትሄድ የምትጠቀምባቸው ቦታዎች ሁሉ መታጠቢያዎች አሉ ሳኒታይዘሮች አሉ ኮቪድ አሁን ነው የባሰው አሁን ካጠገባችን እየሞቱ ነው እየሞቱም ይያለ በፊት የበሽታ ያዘ ሰው ተለይቶ ከቤት ሰቡርቆ የራሱን ጥንቃቄ እንዲያደርግ ይደረጋል አሁን ግን የሞተውም ሰው ምርመራ ሲደረግለት በፊት ኮቪድ ከተገኘበት ቤተሰቡ እንዲጠነቀቅ ይደረግ ነበር አሁን ይሄ ሁሉ የለም አሁን ከ50 ሰው በታች በላይ ምናምን ይባላል በጣም ብዙ ሰው ተሰብስቦና አለ አሁን ማስክ የተደረገ ነው ማስክ የተደረገ ነው ግን ጥንቃቄው የተሟላ አይደለም ምክንያቱም ምን ክፍተት አለ ካልከኝ ታክሲ ላይ በጣም ተቀራርቦ ነው የሚቀመጠው ውስጥም ውጭም ተቀራርቦ ነው ወረፋ የሚይዘው መልስ ሲቀበልም መልስ ተቀብሎ ሳኒታይዘር ምናምን አይጠቀምም በመሃል ብስኩት ከገዛም ይበላል በቃ እንደዚህ እንደዚህ አለ ምንም ጥንቃቄ ማስክ ማድረግ ነው እንጂ ምንም ሌላ ነገርስ እንትን የለውም ስለ ህጉ ነው እንጂ ስለ ጉዳቱ ምንም ግንዛቤ ውስጥ አልገባም እ ከጥንቃቄ አኳያ ትኩረት ብዙም አይደለም ማለት እርስ በርስ ያለው እንደ በፊቱ አይደለም ርቀት እየተጠበቀ አይደለም ብዙ ሰው አሁን ነው ማስክ እየተደረገ ያለው ከዛ ከክላስ በኋላ ይወለቃል ጓደኞች እርስ በርስ ብዙ ነገር አለ የአዲስ አበባ ከተማ አስተዳደር ለኮሮና ቫይረስ ይበልጥ ተጋላጭ ሆኑ የህብረተሰብ ክፍሎች የተዛቡ አመለካከቶችን በማስወገድ የቫይረሱ መከላከያ ክትባት እንዲወስዱ ጥሪ ያቀረበ ክትባቱ ላለፈው አንድ ወር በጤና ተቋማት ለሚሰሩ እድሜያቸው ከ65 ዓመት በላይ ለሆኑና ተጓዳኝ በሽታዎች ላሉባቸው እድሜያቸው ከ55 እስከ 64 ዓመት ለሆናቸው ዜጎች በቅድሚያ እየተሰጠ ይገኛል። እስካሁን 72,000 ለሚሆኑ ዜጎች ክትባቱ የተሰጠ ሲሆን በጤና ማዕከላት የሚሰሩ ዜጎችም 64% የሚሆኑት ክትባቱ መውሰዳቸውን የአዲስ አበባ ጤና ቢሮ ባዘጋጀው አውደ ጥናት ላይ ተገልጿል። ባውደ ጥናቱም ክትባቱ የደም እርጋት ያመጣል 666 ነው ማይክሮቺፕስ ሊቀብሩብን ነው ወዘተ የሚሉ አመለካከቶች በህብረተሰቡ ዘንድ መኖሩን ባውደ ጥናቱ ላይ ተገልጿል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ክትባቱ ለቫይረሱ ይበልጥ ተጋላጭ ናቸው ለተባሉ ዜጎች በቅድሚያ እየተሰጠ ቢሆንም በክትባቱ ላይ ባለው አሉባልታ ምክንያት በተፈለገው ደረጃ እየተሰጠ አይደለም ብለዋል። እየተሰጠ ያለው ክትባት ቫይረሱን ለመከላከል የሚያስችል በመሆኑ ያለ ስጋት መውሰድ እንደሚገባ ነው ዶክተር ዮሐንስ ጫላም ያሳሰቡት። ክትባቱን የጀመርነው እንግዲህ በጣም ይበልጥ ተጋላጭ ሆኑ የህብረተሰብ ክፍሎች ስራቸውም ስለሚያጋለጣቸው ታመውም ከስራ ገበታ ሲቀሩ እንደ ሀገርም እንደ ከተማም ትልቅ ኢምፓክት ስለሚኖረው የጤና ባለሙያዎችን ጀምረናል። በምንፈልገው ልክ እነሱም ሊከተቡልን አልቻሉ። ወደ 64% አካባቢ ነው አፈጻጸማችን። ግን እነዚህ ትልልቅ በእድሜ የገፉ ከ55 ዓመት በላይ እስከ 64 የሚሆናቸው ተጓዳኝ ህመም ያለባቸው የህብረተሰብ ክፍሎች ከ65 ዓመት በላይ ምንምን ባይኖራቸው ልንከትብ በተጀመርንበት ዘመቻ በምንፈልገው ልክ እየሄደ አይደለም። እየሄደ ያልሆነበት ዋንደኛ ምክንያት ህብረተሰቡ ውስጥ የሚወሩ ያልሆኑ አሉባልታዎች ናቸው። እንግዲህ ያደጉት ሀገራት አውሮፓዎች በርካታ ሀገሮች እየወሰዱት ያለ ክትባት ነው አስትራዜኒክ። ስለዚህ በከተማችንም በአገራችንም እየተሰጠ የሚገኘው ይሄኛው ክትባት በመሆኑ ህብረተሰቡ ውስጥ የሚነሱ ልክ ያልሆኑ አሉባልታዎችን እንግዲህ ከእምነት ጋርም እየተያዘ የሚነሳ ነገር አለ። እንደ አንዳንዴ ማይክሮቺፕስ ሊጨምሩብን ነው እነዚህ የተሰለጠኑ ሀገራት እያሉ ያልሆነ ነገሮች የሚነሳውን እንግዲህ የሃይማኖት አባቶች እዚህ ላይ ትልቅ ድርሻ አላችሁ። እንደ ሪፖርተራችን ዋለልኝ ታምር ዘገባ መንግስት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አገልግሎት ሰጪ ተቋማት አስተባባሪ አቶ ዣን ጥራር አባይ ወደ ሀገር ውስጥ የገባውን ክትባት ተጋላጭ ለሆኑ ህብረተሰብ ክፍሎች ተደራሽ ለማድረግ የሃይማኖት አባቶች ሚና ከፍተኛ ነው ብለዋል። አዲስ ነገር ቶሎ ብሎ ተቀብሎ ወደ ስርዓት ለማስገባት በሚደረገው እንቅስቃሴ ውስጥ የተለያዩ ነገሮች በተቃርኖ የሚመጡበት ሁኔታ እናስተውላለን። ይሄ ተገቢ ነው ብለን አናምንም። ምናልባት በዓለም አቀፍ ደረጃ እየተሰጠ ያለውን ይህንን አልትራዜኒክ ክትባት ወደ ሀገራችንም እንዲገባ ትልቅ ኢንቨስትመንት ነው። ግን ደግሞ መንግስታት ለእኛ ለኢትዮጵያውያን ባደረጉት በጎ እገዛና መንግስታችንም ለዚህ ስራ በሰጠው ትኩረት ወደ ለህዝባችን ተደራሽ ሆነን ቢያንስ ብዙውን ችግር ለመቅረፍ እንድንችል ጎን ለጎን ከምንሰራቸው የዕለት እንቅስቃሴዎቻችን ራስን የመከላከል እንቅስቃሴ ባሻገር ክትባቱ ደግሞ
ራሱን ይቻለ ትልቅ አውንታ ይደርሻ ያለው በመሆኑ ለዚህ ሁላችንም ልናስተምር ይገባል። ለሪፖርተራችን ዋለልኝ ታምር ዘገባ መንግስት 2.2 ሚሊዮን የአስትራዜኒክ ክትባትን ወደ አገር ውስጥ ማስገባት ይበልጥ ለቫይረሱ ተጋላጭ የሆኑ ህብረተሰብ ክፍሎችን ተደራሽ ያደረገ ነው። ወደ ውጭ ዜና ስናልፍ ደግሞ በጅቡቲ በባህር